ይህንን ለማንም ገሃድ የሚታይ ሳይንሳዊ ሀቅ በመካድ በማንኛውም ሁኔታ የተሳሰሩ ህዝቦችን ለመለያየት መሞከር ለጭቁን ህዝቦች እድገት ማሰብ ነው ወይንስ ኮሎኒያሊስቶች ሰራሽ ቅጥፈቶችን ማስተጋባት? የኤርትራ ህዝብ ታሪክ ከሌላው የኢትዮጵያ ህዝብ ታሪክ ልዩነት የት ላይ ነው? ቀደም ብዬ እንደጠቀስኩት የኢትዮጵያ ህዝብ በሰሜን በኩል የጋራ ጠላቶቹን በአንድነት እየተከላከለ ለብዙ ዘመናት የጋራ ትግል ህይወት ማሳለፉ ሊዘነጋ አይችልም። የኢትዮጵያን ህልውና ለመድፈር የወረሩን ቱርኮችን፣ ግብጾችን፣ እንግሊዞችንና ጣሊያኖችን ለመቋቋም ግንባር ቀደሞች የሰሜን ኢትዮጵያ ጀግኖች እነ አሉላ በኳቲት በዶጋሌ የገበሬ ሰራዊት እየመሩ የግብጽና የጣሊያንን ወራሪ ሰራዊት ቅስም መስበራቸው ከቶ እንዴት ሊረሳ ይችላል? እኔ እንደማምነው የኢትዮጵያ ተፈጥሮ ድንበር ራሱ ባህሩ ነው ያለውስ ጀግናው አሉላ አይደለምን? እሺ፣ ዛሬ አድዋ ድልን በተመለከተ የአገር ውስጥም የውጭ አገሮች ሚዲያ እዚህ ድረስ ተገኝተው ጥያቄ ሊያደርግላችሁ ወደዋል እና እስኪ አድዋ ድልን ምን እንደሚመስል እንዴት እንደነበር ልትነግሩን ትችላላችሁ? አጼ ዮሐንስ ካንተ እንጀምርና። ያው ውጊያው ከባድ ነበረ። እኔም አቶ ባልቻ አባነፍሶም በተለያየ ግንባር በመሳተፍ የጀነራል አሉላ አባነጋን የውጊያ ቴክኒክ በመጠቀም ትልቅ ድል አምጥተናል። ይገርምሃል፣ ከውጊያው በላይ ለኛ ከባድ የሆነብን ነገር ቢኖር ውጊያው ካለቀ በኋላ አቶ ሚኒሊክ ከተደበቁበት ዋሻ ፈልጎ ማግኘት ነበረ ከባድ የሆነብን። በስተመጨረሻም ባልቻ አባነፍሶ ከዚህም ከዚያም ብሎ ፈልጎ አምጥቶታል። ለዚህ ትልቅ ክብር ይገባዋል አቶ ባልቻ። እሺ ባልቻ አባነፍሶ፣ አንተም ስለ ጀግንነትህ በጣም ይወራልና አጼ ሚኒሊክንም ከተደበቁበት ዋሻ አንተ ፈልገህ እንዳገኘሃቸው በጣም ይነገራልና እስኪ ስለዚህ ምን የምትለው ነገር አለ? ይገርምሃል፣ መጀመሪያ ወደ አድዋ በፈረስ ጉዞ ልናረግ ስንል አቶ ሚኒሊክ ፈረስ መጋለብ አልችልም ብለውኝ እኔ ነኝ ወለጋ ድረስ ወስጄ ፈረስ መጋለብ አስተምሬ ከዛም ጉዞ በፈረስ ወደ አድዋ ጀመርንና ልክ እዛ አድዋ አካባቢ ጊዮርጊስ ቤተ ክርስቲያን ስንደርስ ልሳለም ብሎኝ እንደወረደ በዛው ቀረ፣ ጠፋ። ከዛም እንግዲህ እኔም ወደ ጦርነቱ ብዬ ሂጄ እዛ ተዋግተን ካሸነፍን በኋላ ነው ፍለጋ የጀመርኩት። እኔ ጦርነቱም እንደዚህ አልከበደኝም፣ እሱን ስፈልግ ብዬ ነው በስተ መጨረሻ ያገኘሁት። ዋናው ድል ማድረጋችን ነው። በስተ መጨረሻ ሁላችን ደስ ብሎናል። እናመሰግናለን። እሺ አቶ ሚኒሊክ፣ እርሶ ተደብቀው ስለነበረ እዚህ ውጊያ ላይ ስላልተሳተፉ ለእርሶ ጥያቄ አላዘጋጀሁም፣ ቅር እንደማይሉት ተስፋ አደርጋለሁ። ጀነራል አሉላ አባነጋ፣ እርሶ እስኪ በመብረቃዊ ጥቃቶ በለየት ያለ የውጊያ ስልት ብቃቶ ይታወቃሉና እስኪ ስለዚህ ምን ይላሉ? በእርሶ መሪነት ይህ ጦርነት በድል ተጠናቋልና እስኪ የሚሉት ነገር ካለ። ያው ጠላትን አሳፍሮ መመለስ ለእኛ እንኳን አዲስ አይደለም። ግብፅንም ቱርክንም በሰሜን በትግራይ በኩል ሲመጡ አሸንፈን አሳፍረን ይመለስ ነው እና በዚህ ውጊያ ለተሳተፉ ሙሉ ኢትዮጵያውያን ማመስገን እፈልጋለሁ። የኦሮሞ ፈረሰኞችን ማመስገን እፈልጋለሁ። አንዳንድ ከሌላ ቦታም ባንዳዎች ቢኖሩም አይፈራም ጎበዝ አይፈራም ሙሶሎኒ እያሉ አጨብጭቦ የተቀበሉ ቢኖሩም ዋናው ድል ማድረጋችን ነው። እናመሰግናለን። አድዋና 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 ነው ደጀ ሀገር።